ድጋሜ መጥቻለሁ አሁን የምገኘው የእንግዳ ሰዓት ላይ ነው ዛሬ ሁለት እንግዶችን ወደ እናንተ ጋር አቀርብላችኋለሁ ቶፊክ መሐመድና ማሪና ባይትን በፍቅር ተቀበሉልኝ ቶፊቆ ኖር ብያለሁ እኔ ቆሜያለሁ ሰላም ናችሁ ሰላም ሁሉ ሰላም ይመስገን አምላክ እንዴት ናችሁ ጠጭማይ ፈራሽ እንዴ አይ ስተኝ ማስፈራነኝ እንዴ ጥሩሽ አላስፈራማ ይሄን ፍቅር ኢትዮጵያ ነሽ እንዴ ሙሉ ለሙሉ ማለት ነው ክልስ ነገር አለብሻ አ የምን ከምን ጋር ተከለሽ ቢልጂም አረ ኦ በምን በእናት ባባት ባባቴ ኦ እዚህ ነው ያለው ወይስ ናይ ዘው ናቸው ሁለቱም እናትም አባትሽም እዛ ነው የቤልጂም ላይ የሚገኙት አንቺ ከማን ጋር ነው የምትኖሪው እዚህ አያቴ ጋር አ አ ደስ ሲል ሞልቃቃ ነሽ አያት ደስ ነው በቃ በብዛት ሞልቃቃ ነው አይደል የሚሆንብን ሞልቃቃ ናት ቶፊቅዬ ወይ ሞልቃቃ ናት አይ በስ አይ እንደዚህ በፍቅር እንዳትተያዩ እሺ አ እንዴ አንገት መድፋት ተቆረነ ያለሽ አራ ታዩስ ቀድድ ነው እሺ እስቲ ምንድነው ፈቅድላችሁ ብቻ ነው የምትተያዩት እሺ ያታ እንዴ ያት አንቺም እስቲ ቆይ ተጫውቺ እኔ ሉጣን ሉጣን ቁጭ በይ ስለዚህ ከዚህ ልጀምር ጥንዶች ናቸው የሚባል ነገር ሰማው እኛ ነን እንዴ እኔ ልመልስ ደስ ይላል እስቲ ሙሽ ወይ አንቺ ዘመድዛ አንድ እዛ ናቸው አይደለም የሚባል ነገር ሰማውኝና እኔ ናቸው አይደለም የሚባለው ነገር ለምን እንት ላል ለምን ከራሳቸው አልሰማም ብዬ ወደ እናታ መጣሁት ከሷ አንስማ እሺ ጥንዶች እሺ ማሪናዬ ኖ አይ አይደለም አረ እኔ ና ቶፊክ ከሰርሽው ነው እሺ እንትን ነው ምን ይኔ ማር ወይ እንዴ አይ ቢቀር የኔ ፍቅር እንደዚህ ማ የምን ልባችን እንደዚህ እንደታረጉ ንገረኝ ታፈራለሽ እ ታፈራለሽ ነላ እኔ ዛጋሉ ንገረኝ ትናገራላችሁ አትናገሩ ዛሬ እሺ እሺ አንተ ንገረኝ ግን በሱ ማምራሉ ይ እሺ ደሞ አንተ አይ ካሜራ ግን ሷናኒ ካፕል አይደለም አጋጣሚ ዩቲዩብ ላይ እንደ ፕራንክ ጀምረን ነው ኦኬ ከዛ ሰው ግን አመነን ኖርማል ለአንድ ቪዲዮ ለሁለት ቪዲዮ ብለን ነበረ ካፕል የመጣ ነው ግን ያው በቆይታ 3 ወር ምናምን ቆየ ከዛ ሙሉ ሰው ማመነን ግን ካፕል አይደለም ሲከተል ሃይማኖታችንም አይገናኝም እሷ ኦርቶዶክስ ነች እኔ ደግሞ ሙስሊም ነኝ ኦ ስለዚህ በመሐከላችሁ አይደለም ማለት ነው አይደለም ግን እምናሳየው እምንፖስታቸው ከቫላንታይ ጀምረና ከብራለን ፖስትም እናረጋቸው ፎቶዎችም ትክክለኛ ካፕሎች እናስላለን ግን ካፕል አይደለም በዚህው አጋጣሚ ነው በጣም አሪፍ ስለዚህ እስቲ ወደ ዩቲዩብ ስራችሁ ልጀምርና ዩቲዩብ ስራ እንዴት ጀመራችሁ ማን ቀድሞ ጀመረ ከቶፊቅና ከማሪያና ኦኬ እኔ ነገር ነው በመልሰው ዩቲዩብ እኔ ነኝ የጀመርኩት ቢያንስ አረብ ሀገር ነበርኩኝ በዚህው አጋጣሚ ማለት ነው ሳውዲ አረቢያ ነበርኩና እዛ ነው የጀመርኩት ይሁን የኮሮና ሰዓት ይመስለኛል ስራ የለም ቤት ነበር ቁጭ አልኩት ከዛ በቃ ስራ ከመፈታ ቢ ኖርማል እንደ ሪአክት እየሰራሁኝ እዛ ወደ ራሴ ስራ እንት አልኩኝ ገቢውን ሳየው አሪፍ ነገር ነው ዩቲዩብ ስለዚህ ሰው ሀገር ሁኜ ይሄን ያክል ካገኘሁኝ አገሬ ሂጄ በነጻነት ብሰራ ቢመጣው ወደዚህ ስመጣ ማርፍ እንዳሰብኩትም ሆነ ጥሩ እንት አልን ዛማሪናም ጋር ተገናኘን ስለዚህ ዩቲዩብ ስራ ነው ያገናኛችሁ እንዴት ተገናኛችሁ እስቲ መጀመሪያው ወደ መጀመሪያው የተገናኛችሁበት ሞመንት እንዴት ኦኬ የተገናኘነው ለስራ ነው አጋጣሚ ባህር ዳር ጓደኛ አለኝና ጆይ ይባላል እሱ ጋር ነበር ለስራ የሄድኩት ከዛ እንደዚህ ስራ እንትን ሲልቨር አዋርድ መጥቶልኝ ነበር ዩቲዩብ ሽልማት 100,000 በማስመልከት ማለት ነው እሱን ለመስራት እዛ ነበር ቀረጻ ያደረግን የነበረው ከዛ ማሪና ገባችና አጋጣሚ ከካሜራ ጀርባ ሆኖ ሚስቱናት ምናምን ያለ የቀለደ ሲያይ እዛ ኮሜንት አብዛኛው ካፕል ሚስቱ ምናምን ወጣች የቶፊቅ ምናምን ሲሉ እዛ እውነት አስመሰለን ሰራ ነው በዛ እሱን ያስተዋወቀኝ ማሪና ከዛ በኋላ ተያይዛችሁ የካፕልነታችሁን ለሰው ያስመሰላችሁ እናንተ ግን በውስጥ ለውስጥ የራሳችሁን ስራ እየሰራችሁ አላችሁ ማለት ነው ማሪና ነህ እስቲ አንቺም የሆነ ነገር አውሪኝ አስበሽ ነበር ከሱ ጋር እንደዚህ ረጅም ሰዓት አብሬ ቆያለሁ ዩቲዩብ ሊሰራል ብቻ አስበሽ አጋጣሚ ነበር በአጋጣሚ ነው የተገናኘ ነው ከዛ ግን ምን ከዛ ግን ምን ያው በሰዓቱ ነገር እንዲ ምንድነው ሲሆን ምታስፈቅጂ ምንድነው ሲሆን እስቲ አውሪኝ እንት አይ ኖ ሳይሆን ያው ወደደኝ
ما اشي اشي كذا اسكرش لا او يالفلك سالفلك نون يغباش غنزبو سديت نو اني فلكش سراو نو غنزبو من نو يتنيا نو استي ليلي كوتين نتي بلطالتك كوتين نتي ستكافرش غنزبو ديت نو የዩቲዩብ ስራ እንግዲህ ከሳውዲ አረቢያ ነበርኩኝ ብለሃል ከዛ ተመልሰ የመጣው ዩቲዩብ በሰው ሀገርም ስራ ሆነ በሀገሪ ብሰራ ይበልጥ ይሻላል ብለ ስደትን ወደ ሀገር ቀየርኩት ከስደት መስ ማለት ነው ስለዚህ ገንዘቡ አሪፍ ነው ማለት ነው ገንዘቡ አሪፍ ነው ሲቀጥል እምሰሪበት ወራቶች አሉ ዩቲዩብ ማወቂያ አለብን ሁሉም ወራት አንድ አይነት አይደለም እንት ማስተዋቂያ በአላት ሲመጡ አሁን በጣም ማስተዋቂያ ስለሚኖር አሪፍ ነው ክፍያው ኖርማል ወራቶች ደግሞ ዝቅተኛ ነው ስለዚህ እንደ እድል ሆኖ ሷናን የሚጀመርንበት ዝቅተኛ ወራት ላይ ነበር ግን ቪውም ኑሮ ምንም አይልም ስለዚህ ስትከፍሉ ማተጣሉ እንጣላ በነገራችን ላይ ነው ዩቲዩብ አለኝ ትግስት ግርማ የሚል ሰብስክራይብ አርጋችሁኛል አላረግም የምርህ ነው እሺ ካሁን በኋላ ግን እናረጋ ላይ ካሁን በኋላ ትግስት ግርማ የሚል ወይ ማኪባ የሚል ዩቲዩብ አለኝ እዛ ላይ የኔ የትላንትና ህይወቴ ምናምን እዛ ላይ እንትንላለሁኝ በቃ እኛም በቻል ነው ፕሮሞት እናረጋል ይሻላችኋል በዚህ አጋጣሚ የዩቲዩብ ተከታታዮች የቲጂን ዩቲዩብ ሰብስክራይብ አርጉ አሳድጉ አስተስቱ አስተስቱ ይሻላል አስተስቱ በቃ እሺ ስለ ስደት አውርተን ነበር እስቲ ወደ ስደት እንሂድ በስደት ሀገር ስትኖር አካሄድ እንዴት ነበር በህጋዊ መልክ ነበር ይሄድከው ወይስ በህግ ወጥ ነበር ይሄድከው የስደት ህይወትስ ምን ይመስላል አሪፍ ነው አሪፍ አይደለም እስቲ ሰዎችን እንምከርበት ኦኬ በዚህ አጋጣሚ ተማሪ ነበርኩና ህቶቼ ውጭ ናቸው አረብ ሀገር ያሉ ህቶች ነበሩና ያስተምሩኝ ነበር በሰዓቱ አንዳንድ ጊዜ የሆነ ሌላ አዛ ሀገር ሂደ የሚመስለኝ አረብ ሀገር ሂደን ቁጭ ብለን በቃ የተደላደለ ህይወት መኪና ይዘን በቃ አሪፍ ላይፍ ያለ ነበር የሚመስለኝ ግን እዛ ሂደሽ ስታዩ ጭራሽ አይገናኝም እንዳውም የመጀመሪያ ዩቲዩብ ላይ በጣም ቫይራል ያስወጣልኝ እሱን ነው ትክክለኛ ሂጂ አየሁት ተመሳሳይ አይደለም ያንን ደግሞ ስሰራው ሰው በጣም ተቀባይነት አገኘ ይሄርኩት በባህር ነው በቀይ ባህር ነበር በህገወጥ ማለት ነው አዎ በህገወጥ መንገድ ነበር በጣም ብዙ ስቃይ ነበረው ኦልሞስት 3 ቱር በላይ ነው የፈጀብኝ ከዛ ተቀምጫለሁ በቃ ለማመንም የሚከብድ ነገሮችን አይቻለሁ እስከመጨረሻም ተሳክቶልኝ አረብ ሀገር ገባሁኝ ሳውድ እዛ እዚህ ሆነሽ የምትሰሚውና እዛ ሆነሽ የምታዩ አንድ አይደለም እዛ የሄድኩት ያው እንደነገርኳችሁ መኪና እዚህ በቃ የራሴን ህይወት ደስ ህይወት እኖራለሁ ብዬ ነበር ቀጥታ ያው በግ ጥበቃ ነው የሄድኩት በጣም በረሃ ነው የመጀመሪያ ያገኘው ስራ አዎ በግ ጥበቃ ነው ከዛ ተምር እዚያውን ቁጭ ብለን ተምር ሙስሊሞች ረመዳን ላይ ምናምን እሷውን ቁጭ ብለን በቀላል ነገር የሚገኘው ይመስለው በጣም ብዙ ሜትሮችን ዛፎር ወተሽ ከዛ የወደቁ ልጆች አሁን ማውቃቸው አሉ አካለ ጎዶሎ ይሆኑ በጣም በልፋት ነው የሚገኘው እና አረብ ሀገር ህይወት ከባድ ማለት ነው ዲህ በጣም ስንት ሜትር ልበርሽ ወደ ላይ እስከ 20 ሜትር ሁሉ የሚወጣለ ያን የምትወጪው ደግሞ በገመር ነው የሚገርምሽ እዚህ አርገሽ እንደዚህ ነው ሹልክ ካልሽ ኦኬ እርሽ እርሽ ነው አዎ እሺ በጣም ከባድ ነበር እስከ መጨረሻ ግን አሁን አልহামዱሊላህ ወደ ሀገሬ መጥቼ አሪፍ እንት ይያልኩ ነው ቆይ ቴምሩ ጋር ያዘ ኦኬ ከብት በግ መጠበቅ ነበር የምትሰራው ቴምሩስ ይወጣታ እሱንም ተሰራ ነበር ነው ይላያል ምን አለ መሰለሽ ልጅ የተምር ስራና ወራት ይላያል የሆነ የሚደርስበት እንትን አለ በግ ስሰራ ያው አረቢ ጋር ተስማማሁምና በጣም ስቃ ያለው በግ የሚገር ማለባ አለ እንደዚህ ስታልቢ በግ ነው ወይስ ከብት ማለት ነው በግ ታልቢ ያለሽ ይታለባሉ ወለ ኦ አላቀምሽ ከዛ ፍየሎች አሉ ቢያንስ አንድ የምትጠብቂው እስከ 1000 ሊሞሉ ይችላሉ እዚህ እኛም እና 50 ምናምን ነው እስከዛ እስከ 1000 በጣም ስቃይ ነው እሱ በጣም ሲከብደኝ ወደ ተምር ገባሁኝ ተምር ስቃዩ እንደነገርኩሽ ረዝም ነው ብሩም አሪፍ ነው በሰዓቱ ቢያንስ በሳውድ እስከ 3000 ሪያል ታገኛለሽ ግን ከዛ ህይወትሽን እንትን ብለሽ ነው አንዴ ይከርሽ አትመለሽ አው ይመስላል ስለዚህ እስቲ ቆይ ከዛ ከተማርኩና ሰዎች እኔን ያየ እንደዚህ ይሁን ብለህ የምትለው ነገር ካለ እስቲ የሆነ ነገር ብትላቸው በዚህ የምለው በተለይ በዚህ ህጎት የሚሄዱ እዚህ ሆነ ምን ሰማውና እዛ ሆነ ምን ያው ጭራሽ ፈጽሞ አይገናኝም ለነገርሽ የምፈልገው በዚህው አጋጣሚ አረብ ሀገር የሚኖሩ ህቶችን በጣም ነው ማደንቃቸው ወላሂ ነው የምልሽ በቃ እንደ ሻማ ነው ይመስላቸው ካሁን በፊትም ዩቲዩብ ላይ ተናግሬያለሁ እየሻ እንደ ሻማ ነው በቃ ለሊ እነሱ እየቀለጡ ለሊሎች ነው ብርሃን የሚሆኑ ስለዚህ አንድ ያጨብጭቡ ለአረብ ሀገር ህይወት ለናከብራቸው ይገባሉ ለ አሁን አብዛኛው ከአረብ ሀገር የመጣይ ሲት ከምን የመጣይ ሲት ብሎ ሲያጣጥሉን እንሰማለን ግን እንደነሱ በቃ
ازي ما يتشن دو يونه بقى مسجدم سيسرى بيتا كريستيانم دغافم بتلي ميساتفوت فتنو نو باللاچو بتام نا زي اغاتامي بتام دمو داتشو دمو كراچو جايدلي يني جيتا بتام نو مسجدو ወደ ሶሻል ሚዲያ እንደገና ለመልሳችሁ ሶሻል ሚዲያ አንዳንድ ሰው ለከፋት ሰውን ለማጣላት ሰውን ለማባላት ብሄር ከብሄር ሰው ከሰው ሃይማኖት ከሃይማኖት ለማጣላት ይጠቀሙበታል አንተ ግን ለመልካም ነገር ለበጎ አድራጎት ተጠቅመበታል ይሄኛው ሐሳብ እንዴት መጣ አንድ ቪዲዮንም እያየሁ ነበር 30 አመት ልጃቸው የታመመባቸው እናት አልቅሼ ልሞት ነበር በጣም የሚያሳዝን ነው በሱ ቪዲዮ ያላለቀሰ ይለሚገርምሽ በጣም እስቲ እንዴት ወደዚህኛው ሐሳብ ገባ ወደ ምርዳቱ ገባ ሰዎችን ያሳባሰብ ደሞ በትክክል የሚታይ ነው የተቀበልከው መልሰስ ሰጣችሁ ለውጣችሁንም ስታሳይ አብረ ተታያለና እንዴት ወደዚህኛው ሐሳብ መጣ ይሄን ሐሳብ አመጣውት ጓደኛ ያለ ብዙዎቻችሁ ታውቁታላችሁ መልክተኛውን ወይም ሰነ ይባላል ከሱ ነው ያየሁት በጣም እሱ ጋር ንግባባል በቃ እሱም ያደርጋቸውን ሳይ እኔም ሶሻል ሚዲያውን ለምን አልጠቀምበትም እንጂ ከዛ በፊት ያው መሽለጥለጥ ነው ያው መዝናናት አንዳንድ ማስታወቂያዎችን የሙዚቃ መስራት ነው አንተ በትነት አለ ተደፋይ ነው እንዴ መሽለጥለጥ ብለ ከብር እውነት ይልኩን ከዛ በፊት ያሉትን ቪዲዮዎች ስታያቸው ኖርማል ፈን ጊዜ ማሳለፊያ ነው እና ሶሻል ሚዲያን ብንጠቀምበት ለእንደዚህ አይነት ነገር አሰብኩኝ ያው እንዳይሹ በጣም የሚያሳዝን ነው በጣም አሁን ትነው እሺ ስለ ትምህርትሽ እናውራ ኦኬ እሺ ምን ላይ ደርሰሻል ትምህርትሽ እኔ አሁን ትምህርት ላይ አይደለሁም እሺ ምን ላይ ነሽ ሞዴሊንግ ዘርፍ ነው እየሰራሁ ነው ዋው እሺ የሞዴሊንግ ማሰልጠኛ ከፍቼ ያሰለጠንኩኝ ነው ባህር ዳር ላይ ዋው በጣም አሪፍ ስለዚህ ሞዴል ነሽ ማለት ነው እስቲ እኔና አሰልጠኝኝ እስቲ ነይ ጫማ ምን አይ ሂል ጫማ አለ እኔ የኔ ልስጥሽ አንቺ ኮንዶ ለማስተማር እኔ ልታስተምርኝ አይደል እኔ ነበርኩ ሂል ማድረግ ያለብኝ ስለዚህ አንቺ እኔን አስተምርኝ ሂል እኔ አስተምርኝ እስቲ አሳያችሁ ወደል ሆነ ይችላል ሞዴል ላልሆነ ይችላል ግን ለወደሎች የሚሆን አረማመድ አሳየኝ ምን እንኳን እንገና እዚህ ጋር እዚህ ጋር አልፈጠረም አልፈጠረም ለወደል በእኔ ጀመሪያ ከዛ ከተሳካለሽ በዛው ተቀጣያለሽ ሻላ አሁን እስቲ መጀመሪያ የመጣ ሰው እንዴት ነው የምታሰለጥኝ እኔ አንቺ ጋር መማር ብፈልግ ኦኬ መጀመሪያ ከዚህ ነው ትክሻቸውን ወገባቸውን አቋማቸውን ነው ምን አስተካክለው እስቲ ያስተካክኝ ማየ እኔ ግርግዳ እዚህ ጋር አላቆምሽ ግርግዳ ላይ ምን ነው ማየ በሰላም አይ ቀጥም ቀጥል እንቀጥቀ እስቲ አግዴልም ይሄን እንደ ግርግዳ እናስበው የቲያትር ተማሪና ቲያትረኛ ስትሆኝ ኢማጂኔሽን የሚባል ነገር አለ ግርግዳ ሲያሉ እንደ ግርግዳ ማሰብ የሚባል ነገር አለ በቃ ግርግዳ ተደግፍ ያለው አሉ አሁን አስተምርኝ እዚህ ጋር ሆኛና እስቲ ማየ ግርግዳ ጠፋብሽ እመኝ ማመን ነው ይሄ ግርግዳ ነው ብለሽ እመኝ አመሽ አለ አለ እኮ ኑሯል በቃ ከዚህ ቀጥስ ያለሽ ወይ እንደዚህ እንደዚህ ትንሽ አንቺ ምን ትበይ ደሽ ነው ዳላ ነው ዳላ እንደዚህ አረስ አይ አረስ ግጥ አረክሽኝ እስቲ ባንቺ አሳየኝ እንደዚህ አ አ እኔ ጸጉራ እንዴ ማረግ ነው የምችላት ነው አአ ናሳኝ ያቆሽ እኮ በቃ ከዛ እንደመጀመሪያ ተማሪ አይደልሽ አንቺ የመጀመሪያ ተማሪ እንደፈለክሽ ለቀቅብለሽ ትራመጃለሽ ከዚህ ብቻ ቀና ብለሽ ከዚህ ብቻ ቀና ብለሽ አይ ይሄ መወደው ሳይጠበቅብሽ አይ አይ ይሄን ማወደው ሳይጠበቅብሽ መወሪት ላርገው አይ ለጊዜው ነው እስክጀምሪ እንደዚህ ልበል አትበያውንማ አምጥቼ ነው አምልሽ ልመለስ እንጂ እሺ በቃ ጀት ተራምጭ ችግር የለም አረ መሰገጥ አልክኝ አቤት እስቲ ምጭበኝ አጫጭቆልኝ አንዴ ሶሻል ሚዲያ ቅድም እንዳልኩ ነው ለመልካም የሚጠቀማል ቅድም እንዳልኩ አንተ ራስህ ጀመር ለመሽለጥለጥ ጀመርኩኝና ከዛ ጓደኛዬ ናቸው ወደዚህኛው ስራ ገባውሃልክ ሰዎች እንዴት አድርገን ወደዚህኛው ወደ መልካም ነገር ራስን ወደ መግለጽ ሰውን ወደ መርዳት ከራስ አልፎ ለሰው ወደ መርዳት የሚሉ ነገር መግባት እንድችሉ ያንተ ተመክሮ ምን ይመስላል ወይ ምን ትላቸዋለህ ቢያንስ አሁን እንደውም ሰሞኑን ቲክቶክ አይታችሁ እንደሆነ ብዙዎቹ ልጆች ወደ በጎ አድራጎት እየዞሩ ነው ይማለት ቢያንስ አሁን ሶሻል ሚዲያ አይተሽ እንደሆነ ብዙ ጊዜ ሀገርና ፍረስ በካልን ማፍረስ እንችላለን አሉ አሁን ብዙ አክቲቪስት ነው በለው ፍረስ ቆራጣው የሚለዋል በዛም ልኩ ለበጎ አድራጎት አሁን በየቤቱ ታይተው የማያውቁ 30 20 አመት 10 አመት ብቻቸውን የሚሰቃዩ ወንድሞች አሉ ከሌላ ሀገር መሄድ አይጠበቅም ከሰፈራችን ቢያንስ እነዛን እንኳን
ፖስት ስናረግ የኢትዮጵያ ህዝብ ቸር ነው እንደምታወቀው ሁሉም ይተጋገዛልና ያው ሁሉም በቻለው ካከባቢው ጀምሮ ያቅ ነው ያለውን ሲሰጥ ነው አንቺ ሲሰጪ ስታይ ነው እኔም ሰጠው ግብቷል ያን ሰው አሁን ሲሰጠው ትንሽ ይም ቢሆን ቢያንስ በሙስሊም አሁን حرام ነው ግን ለሌሎች ሰዎች ትምርት ነው ግብቷል አንቺ አሁን እንድታነሳሽ ያረጋል እንድነሳሳ ማለት ነው ስለዚህ ያው ባለን ብንጀምርበት ጥሩ ነው ቢያስባለን አንቺ ወደፊት ለብቻሽ መስራት ትፈልጊያለሽ ዩቲዩብን ወይስ ከሱ ጋር ጥንድ እንደሆንሽ መቀጣል የምትፈልጊ አንቺ ነው የጠየቅኩሽ እኔ እየሰራሁኝ ነው አረ ያ እሺ የኔ ዩቲዩብ ቻናል አለኝ ማሪና ሚል ብሎጎች አሉ ስለያዩ ነው ያ እንደሱ በሱ ደረጃ አልደረስኩም እንጂ እየሰራሁኝ ነው ብቻዬን ወደፊትም ያው አብረንም ለግልም የት ይሻላል ጥንዶናችሁ የምትሰሩት ይሻላል ለብቻ ያለ ይሻላል አይ ለምሳሌማ ጥንዶ ነው የምንሰራው ይሻላል ለመልመለይቱ ለምፈልክሹ ለብቻ አሁን አይ የራስሽም አለሽ አንተ የራስህ የብቻ አለ የብቻ አለ ኦኬ እሺ የት ይሻላል ግን ዝም ብለሽ ስታይ አይ አብረን ምንሰራበት ይሻላል አዎ ያው ደስ የሚል ነገር አለው ብዙ ነገር እናሳልፍበታለን እናም ግን ያው አንዳንዴም ቤተሰቦችሽ ስለ ይሄ ዩቲዩብ ላይ መጀመሪያ ሲያዩሽ ምን ተሰማቸው በተለይ ውጭ ናቸው ብለሽኛልና ሲያዩሽ ነው መጀመሪያ ማክረሻቸው ነበር አይ አጋጣሚ ነበር ቢሻል አዎ አላማከርኩም ማንንም አላማከርኩም እሺ የሆነ እኔ አላቆም ነበር ልጅ ቶፊቅን ከዚህ በፊት ከመገናኘታችን በፊት እና በቃ ይሄን ያህል ይገናል ይወጣል ብዬ አላሰብኩም ነበር ጭራሽ በተለየ ቪዲዮአችን በተለቀቀ ቀን ማታ ደወሉ ሁሉም ቤተሰቦች ያሉት አዎ እሺ እዚህም አሉ ባህር ዳር አያቴ ብቻ ነች ያለችው እዚህ ነን ብዙዎቻችን ሁሉም በቃ ደወሉ ከዛ በቃ ተጣልተን ሁላ ነበር ቤተሰብ ጋር ተጣልቼ ነበር ኦ አልፈልጉም እንድትገቢ እንድትመታየትሽ ተቃውሞ ነው እንዴ ፍራንክ እንደሆነ አያውቁም እና ለማስረዳት ሞከርኩኝ ይሄ ነገር ፕራንክ ነበር ያልኩኝ ለማስረዳት ፕራንክ ነው መጨረሻውን ታዩታላችሁ እሺ ያሉ የመጀመሪያውን አለፉት ቀጣይ ደገም ነው አሁንስ ምንድነው ሲደገም አሁንስ ምንድነው ከዛ ያው ትንሽ ተጣልተን ነበር አስረዳናቸው ያው በስልክ ለማስረዳትም አይመችም ለማዘርን ቢያንስ በአካል ተገናኝተሽ ታስረጁ ቀለል ይላል አሁን በቃ እነቱን ሲያውቁ ተረድተውኝ አሁን ሰላም ሆናል ማለት ነው አዎ እሺ በጣም ነው ማመሰግነው እንግዳዎቼ ስለሆናችሁ መጨረሻ ላይ እስቲ እኔ ጥያቄን ጨርሻለሁ ማስተላለፍ የምትፈልጉት ማድረግ የምትፈልጉት ነገር ካለ ድሉ ለእናንተ ልስጣችሁ አዳም ሄዋን ማን ይቀርም ቀደም ቀደም ደስ ሲል ይሄ መከባ ቀደም ያለ ሴቶች አዎ እሺ ማስተላለፍ የምትፈልጉ ይሄ መስራት ፈልጋለሁ ይሄ እንደዚህ እንደዚህ ቢሆንም ብለሽ የምትዩን ቆንጆ መልእክት ካለ በሰከላት ቶክ ሾው ላይ መተሽ የሆነ ነገር ተናግረሽ ይጭ ያው አንቺ ነው አመሰግናለሁ አክብረሽ እንግዳሽ ስላደረክሽኝ አካ አመሰግናለሁ እሺ አይ ቢያንስ ለቤተሰቦችሽ ይሄም ነገር እስካሁን እኮ ፕራንክ ነው ብናገርም እኮ ትቻለሽ በደንብ እንዲያምኑሽ ልበል አያትሽንም አያቷንም ይቅርታ ትጠይቅ በዚህ በጣም ጥሩ ጎበዝ ቶፊቅ እሺ እሺ ያው ቤተሰቦቼ ጓደኞቼ ፍቅረኛዬ ያው ሁላችሁንም አስቀይመናችሁ ነበረ ግን ያው እነሱን ተናግረናል እስካሁን ድረስ ይጣሏቸው ጓደኞች አሉ እንደዛው እንደተጣላን ይቀር ነው ሁላችሁንም ይቅርታ የእስልምና እና የክርስትና እምነት ተከታዮች ያን ላደረግነው ነገር ይቅርታ አያቴ ይቅርታ ሁላችሁ በቃ የመጨረሻውን ቃል አንተ ተናገርና ከእናንተ ጋር ያለን ቆይታ ደግሞ ላብቃ እሺ ቲጂ በቅርሚያ አንቺንም ከዚህ ስለጋበሽን አባይ ቲቪንም ሰከላሽውን እናመሰግናለን ከዛ በመቀጠል ደግሞ አይሆነሽ ነገር ተናግራለች የሃይማኖት አባቶች በዛ ሰዓት በጣም ተቆጥተዋል ቪዲዮ ቫይራል ሲወጣ ቲክቶክ እየተቆራረጠ ነበር እኔ የሚያውቁኝ ያው እስልምና ሃይማኖት ነኝ እሷንም ክርስትና ሃይማኖት ስለሆነች ያስቀየምናቸው የሃይማኖት አባቶች በጣም ይቅርታ ያው ፕራንክ ብለን ነው የጀመርነው ግን ሳይታሰብ 3 ወር ያክል ኦልሞስት 4 ወር ቆይቷል ሰናኔው ኖርማል ጓደኛነን እንጂ የፍቅር እንትን የለንም እሷም የራሷ ህይወት አላት እኔም የራሴ ህይወት አለኝ ማለት ነው ስለዚህ ያው ሁላችንም ይቅርታ ጠይቃለሁ ለሌላ ለቀሊ ለማስተላለፍ የምትፈልገው በዚህ በበጎ አድራጎት መቀጠል የምትፈልግም ከሆነ ስለሱ መናገር ከጨረስክ በቃ ጨርሳለሁ አይደል እንግዲህ ተመልካቾቼ ከነዚህ ልጆች ጋር የነበረኝ ቆይታ ይሄን ይመስል ነበር እኔ ግን አላበቃውኝ ተመልሼ እመጣለሁ ካፍታ በኋላ ከሌሎችን ገላጋስ ከመጣ ድረስ በያላችሁበት
ቆዩኝ እኔ አልጨረስኩም መሄድ አይቻለም ይቻላል አይቻለም